Please subscribe, guys. Okay, ምንድነው ዛሬ የምናየው ካለ ስልክ ቁጥር ኢሜል አካውንት እንዴት መክፈት እንችላለን የሚለውን እና ያለን ማለት ነው። ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ ምትለዋን ንኩ። ከዛም ከተል ለምንላቃችሁ ቪዲዮዎች ሁሌም እንዲደርሳችሁ የደወል ምልክቷን ተነካላችሁ ከዛ በኋላ ትርሳሉ። ስለዚህ ምንድነው ማድረግ ያለብን ያለ ስልክ ቁጥር አይከፍትልንም ግን እንዴት መክፈት እንችላለን ያለ ስልክ ቁጥር የሚለውን ላይ ባነሩ ላይ እንዳታያችሁት እሱን ያለ ማለት ነው። ሶ እዚህ ጋር ጉግል ክሮም ትከፍታላችሁ። ይሄ ክሮም ነው። ክሮም ላይ ከገባችሁ በኋላ ምንድነው ሶስት ነጥብ አለች እዚህ ጋር የምታዩት ማለት ነው። እሷን ስንነካ ኒው ኢንኮግኒቶ ዊንዶ ምትላለችን ማለት ነው። ወይም ኮንትሮል ሺፍት ኤን ብትነኩ ያመጣላችኋል። ኮንትሮል ሺፍት ኤን ብትነኩ ያመጣላችኋል ማለት ነው። የእንትንና ኮንትሮል ሺፍት ኤን እንደዚህ ጋር የስ ከፍተው ይኸው ይህን በኪቦርድ የከፈቱት ግን ለእናንተ ለማሳየት ያህል እዚች ጋር እንነካለን። ይኸው ይህን እንነካለን። በሁለቱ መክፈት ትችላላችሁ። ከዛም ቀጠል ጂሜል ዶት ኮም ብለን እንገባለን። ኦኬ እንደዚህ ይመጣልናል። ስለዚህ ክሬት የምትለው እንነካለን። ክሬት ስንል ሁለት ነገር ያመጣልናል። ፎር ማይ ሰልፍ እና ቱ ማኔጅ ማይ ቢዝነስ ይላል። ከሁለቱም አንዱን መምረጥ ትችላላችሁ። ስለዚህ ፎር ማይ ሰልፍ የምትለዋን እንምረጥ። ስለዚህ እዚህ ላይ ስማችሁን ታስገባላችሁ፣ የመጀመሪያ ስሙን፣ የአባታችሁን ስም እንዲሁም ዩዘርኔም ማለት የኢሜል አካውንታችሁ ማለት ነው። እዚህ ላይ ዩዘርኔም የምታስገቡት። ስለዚህ እዚህ ላይ እናስገባለን። ስሙን እናስገባ፣ የራሳችሁን ስም አስገቡ። ኦኬ ላይ ሳስገባ የትም እዚህ ላይ ስምን ፈርስት ኔም እና ላስት ኔም ሳስገባ በራሱ ጊዜ አመጣልኝ ማለት ነው። ግን ለእናንተ ላይ ያስገባላችሁ ይችላል። እዚህ ላይ አሁን በራሱ ነው ይሄን ያስገባው፣ እኔ አይደለም ያስገባሁት። ስለዚህ እናንተ እዚህ ላይ ስጽፉ ትጽፉና ባዶ ላይ ክሊክ ስታደርጉት እዚህ ላይ አቬሌብል የሆኑትን ያሳያችኋል ማለት ነው። ከዛ ውስጥ ነው መርጣችሁ እናንተ የምታስገቡት ማለት ነው። እዚህ ላይ ዩዘር ኔም የምትሉን ታስገቡና ባዶ ላይ ክሊክ ስታደርጉት እዚህ ላይ አቬሌብል ብሎ አሁን እዚህ ላይ አቬሌብል የሆኑ ሶስት ነገሮች አሉ ማለት ነው። እዛ ውስጥ አንዱን ትመርጡና ለምሳሌ እኔ ስላልተመቸኝ ይህንን ማድረግ ፈልጋለሁ አልሁኝ። ከዛ ፓስዋርዱን መጀመሪያ የሰጣችሁትንም ኮንፊርም ታደርጉታላችሁ፣ ተመሳሳይ ፓስዋርድ ትሰጡታላችሁ ማለት ነው። ኦኬ ስለዚህ ፓስዋርዱን ሁለቱ ላይ አስገብቻለሁ። መጀመሪያ ያስገባሁትን ኮንፍር የሚለው ላይ ተመሳሳይ ሁለቱንም ታስገባላችሁ ማለት ነው። ሸው የሚለውን ነግታችሁ እናንተ ማየት ትችላላችሁ። ፓስወርዳችሁን በማስታወሻ ነገር መጻፍ ትችላላችሁ የምትረሱት ከሆነ ማለት ነው። ሶ እነዚህ ካረግን በኋላ ኔክስት የምትለዋን እንነካለን ማለት ነው። ኦኬ እዚህ ላይ ይህንን እንሞላለን፣ ይህንን ኢንፎርሜሽን። አሁን ይሄ ካለ ስልክ ቁጥር ነው ቨሪፋይ ማድረግ የምንችለው ማለት ነው። በስልክ ቁጥር ከፈለጋችሁ እዚህ ላይ ፎን ናምበር ኦፕሽናል የሚለውን ማስገባት ትችላላችሁ ማለት ነው። ኖርማሊ እንደዚህ በኖርማል ጂሜል ከገባን አይከፍትልንም፣ ግን ቅድም እንዳሳየኋችሁ በዚያ መንገድ ከገባችሁ በዚህ መንገድ ያመጣላችኋል። ይህንን ትሞሉና ካለ ፎን ናምበር መክፈት ከፈለጋችሁ ማለት ነው በዚህ መንገድ መክፈት ይቻላል ማለት ነው። ኦኬ ስለዚህ እዚህ ጋር እነዚህን ትሞሉና የትውልድ ቀናችሁን፣ ወሩን፣ ዓመተ ምሕረቱን ትሞላላችሁ። ጀንደር ትመርጣላችሁ ማለት ነው። ስለዚህ በዚህ መንገድ ከሞላችሁ በኋላ ኔክስት ማለት ነው ማለት ነው። ካለ ስልክ ቁጥር ለመክፈት በዚህ መንገድ መክፈት እንችላለን ማለት ነው። ብዙ ኢሜል መክፈት እንችላለን ማለት ነው። ስለዚህ ይህንን ኔክስት ካልን በኋላ እንጨርሳለን ማለት ነው። እዚህ ጋ አግሪመንት አለው፣ አይ አግሪ እንላለን። ኦኬ እንደዚህ ካረግን በኋላ ጨርሰናል ማለት ነው። በዚህ መንገድ
ኢሜል አካውንት ከፈርን ማለት ነው። እንግዲህ ካሁን በኋላ የማንኛውም ሶሻል ሚዲያ ማለት ዩቱብ መክፈት እንችላለን በዚህ ኢሜል ማለት ነው። ኢሜል አከፋፈት ይህንን ይመስላል ማለት ነው። ሌሎች ያልገባችሁ አስተያየት ካሉ አታች ኮሜንት ላይ ጻፉና እናስተካክላለን ማለት ነው። በዚህ መንገድ መክፈት ይቻላል ማለት ነው።